ሰላም ለእናንተ ይሁን። እግዚአብሔር ቤተሰቦች እንደምን አላችሁ? ክብር ለእግዚአብሔር ይሁን። እግዚአብሔር በእኛ ዘመን በእኛም አገልግሎት ብዙ ነገር እያደረገ ነው። ለስሙ ክብርና ምስጋና ይሁንለት። እናንተም በዚህ ፕሮግራም እየተጠቀማችሁና እየተባረካችሁ እንደሆነ አውቃለሁ። በእናንተ ሕይወት እግዚአብሔር ስለሚያደርጋቸው መልካም ነገሮች ሁሉ እግዚአብሔር እጅግ አድርጌ አመሰግናለሁ። በዚህም ቀን ላይ በሚተላለፈው ፕሮግራም እግዚአብሔር በሕይወታችሁ ላይ መልካም ነገር ያደርጋል። እግዚአብሔር በጎነቱ ይገልጣል። እንግዲህ በዚህ የቴሌቪዥን ፕሮግራም ላይ ብዙ ነገሮችን እግዚአብሔር እያደረገ ነው። ግን እንደ ድንገት ከዚህ በፊት በነበሩ ፕሮግራሞቻችን ላይ በአንድም በሌላ ምክንያት ያመለጧችሁ ካላችሁ በዩቲዩብ ላይ ደግሞ የእኛም ፕሮግራም እያስቀረን ነው። እዛ ላይም ገብታችሁ አፖስትል ዶክተር ፍቃዱ አየለ የሚለውን ሰብስክራይብ በማድረግ ከእኛ ጋር የእግዚአብሔርን ስራ አብራችሁ መስራት እንደዚሁም ደግሞ ያመለጧችሁ መልእክቶች በሙሉ መጠቀምም ለሌሎችም ሼር ማድረግ ትችላላችሁ። እግዚአብሔር በዘመን ላይ የሰጠን ይህን ቴክኖሎጂ በመጠቀም ብዙዎች መድረስ እንችላለን። ተመልከቱ፣ አሁን በዚህ በቴሌቪዥን ፕሮግራም እናንተ ጋር ደርሻለሁ። ይሄ እኮ ትልቅ እድል ነው። በዚህ በሚደረገው ፕሮግራም ላይ እግዚአብሔር ብዙዎችን ነክቷል። ብዙዎች ተፈውሰዋል። ብዙዎች በመንፈስ ቅዱስ ተሞልተዋል። ብዙዎች ጌታን ተቀብለዋል። በምንም አይነት አጋጣሚ ከኔ ጋር በአካል ሊገናኙ የማይችሉ ሰዎች በዚህ በተፈጠረልን እድል ምክንያት የእግዚአብሔርን እውነትና የእግዚአብሔር ጸጋ መካፈል ችለዋል፣ ተገልግለዋል። ስለዚህ እግዚአብሔር እናመሰግናለን እና በዩቲዩብ ላይ ደግሞ ባለውም ነገር አብራችሁን የእግዚአብሔርን ስራ እንድትሰሩ እንድትባረኩ ሁላችሁንም አበረታታለሁ። በዚህም ነገር ላይ አብራችሁ እንድትቆሙ ይህንንም በማድረግ ሼር በማድረግ የእግዚአብሔርን ስራ እንድትሰሩ እግዚአብሔር እንድታገለግሉ የእግዚአብሔር መንግስት እንዲሰፋ እንድታደርጉ ይህን ነገር ልመክራችሁ እፈልጋለሁ። ዛሬ አንድ እውነትን ወደ እናንተ ይዤ መጥቻለሁ። ይህ እውነት ወሳኝ እውነት ነው። ይህን እውነት መረዳት ማግኘት በሕይወታችን ለሚያመጣው ነገር አለ። ይሄ ዛሬ ከእናንተ ጋር የምካፈለው እውነት የመለኮትን አብሮነት መረዳት የሚል ነው። ብዙ ጊዜ ሰዎች ይሄን ነገር እንደ በሆነ አጋጣሚ ወይ ፕሮግራም ሲያደርጉ ወይ ሲጸልዩ ወይም ደግሞ ቤተክርስቲያን ላይ ሲካፈሉ ብቻ በተወሰነች ሰዓትና ጊዜ ለተወሰነ ደቂቃ የሚያስቧት ነች። ግን ይሄ የህይወታችን አንዱ አካል እንዲሆን እግዚአብሔር ይፈልጋል። ይህን መልእክት ወደ እናንተ እግዚአብሔር እንዳደርስ ሲልከኝም ይህን ነገር እንድትረዱ ስለፈለገ ነው። ስለዚህ ዛሬ ይህን ነገር በአጽንኦት ትሰሙኛላችሁ። በእውነት እላችኋለሁ ህይወታችን በደንብ ይቀይራል። በህይወታችሁ ላይ ልዩ አቋምና ልዩ መረዳትን የሚያመጣ ስለሆነ አብራችሁን ከኔ ጋር ትቀጥላላችሁ፣ ትከታተሉኛላችሁ ማለት ነው። ጌታ ይባረክ። መነሻ ጥቅሴ ኢሳይያስ 41 ቁጥር 10 ላይ ያለ ነው። እንደዚህ ይላል፣ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አደንግጥ። አበረታሃለሁ፣ ረዳህም አለው፣ በጽድቄም ቀኝ ደግፌ ይይዝሃለሁ። ይሄ በጣም የተባረከ ቃል ነው። ይሄ ቃል ከአንድ እውነት ውስጥ የወጣ ብዙ በረከቶችን ወይም ደግሞ ብዙ ጥቅሞችን የያዘ ነው። የዚህ ጥቅስ የበረከቱ ጉልበት መጀመሪያ ላይ ያልኳችሁ ነው፣ ያነበብኩት ነው። እኔ ከአንተ ጋር ነኝና ይላል። ይሄ የመለኮት አብሮነትን የሚያሳይ አንድ እውነት ነው። እኔ ከአንተ ጋር ነኝ አለው። ስለዚህ ከዚህ ከመለኮት አብሮነት ውስጥ የወጣ ነገር ነው። ቀጥሎ ያለው እዛው ጥቅስ ላይ የምናነባቸው ነገሮች ከመለኮት አብሮነት ውስጥ የወጣ በረከት ነው። የመጀመሪያው ነገር አትፍራ የሚል ነው። ቀጥሎ ደግሞ እኔ አምላክ ነኝና አደንግጥ። አትፍራ፣ አደንግጥ፣ አበረታሃለሁ፣ ረዳህም አለው፣ በጽድቄ ቀኝ ደግፈ ይዛሃለሁ። እነዚህ ነገሮች በሙሉ የወጡት ከእግዚአብሔር አብሮነት ውስጥ ነው። ሰው የመለኮትን አብሮነት ሲረዳ በሕይወቱ ላይ ያለውን አቋም በሕይወቱ ላይ የሚጠብቀው ነገር የሚያከናውነውንም እቅዱን ሳይቀር ይቀይረዋል። ሰዎች ይህ ነገር ካለመረዳታቸው የተነሳ ነው ብቻቸውን እንደሆኑ ሲያስቡ፣ በነገራቸው ላይ ማንም ደጋፊ ማንም እንደሌላቸው ሲያውቁ፣ ለሚያስቡት ነገር ተመጣጣኝ የሆነ ነገር እንደሌላቸው ሲገምቱ በተለያየ መንገድና በተሳሳተ ጎዳና ይሄዳሉ። ይሄ እውነት ካልተገባ ፍርሃት ካልተገባ ውሳኔ የሚያድነን ነው። ክብር ለኢየሱስ ሲሆን፣ የመጀመሪያው ነገር እግዚአብሔር ከእኛ ጋር ከመሆኑ የተነሳ የመለኮት አብሮነት የሚያመጣው የበረከት ጥቅም አትፍሩ የሚል ነው። አብሮነቱ የፍርሃት ሁሉ መድኃኒት ነው። ወገኖቼ ፍርሃት ዓለም አቀፋዊ የሰው ልጆች ጠላት ነው። ፍርሃት ሰው አይለይም። ፍርሃት
ቤተ መንግስት ያለንም ጎጆ ቤት ያለንም ሰው ይነካል። ሀብታም ኃይል ድሃ ኃይል፣ የተማረ ኃይል ያልተማረ ኃይል፣ የከተማ ሰው ኃይል የገጠር ኃይል፣ ወንዳይ ሴት ኃይል፣ ጥቁር ኃይል ነጭ ኃይል፣ ይህ የሰው ልጆች ሁሉ ጠላት የሆነ ትልቅ በሽታ ነው፣ ወይም ትልቅ ተግዳሮት ነው ፍርሃት። አንድ ሰው በአንዱ ነገር ባይፈራ በሌላ ይፈራል። ሰው ልጆች ለፍርሃት የተጋለጡ ናቸው። ከዚህ የሚያስመልጥ ግን ብቸኛው መድኃኒት የአብሮነቱ ጉልበት ነው። ለዚህ ነው እኔ ከአንተ ጋር ነኝና አትፍራ። አብሮነቱ ካልተገባ ፍርሃት ያወጣል። ፍርሃት ደግሞ ሳይንሳዊ ቅዱን ይዞ የሚመጣ አስተሳሰብና ጥቃት ነው። ፍርሃት ሎጂክ አለው። ፍርሃት በዚህ የተነሳ እንደዚህ ይሆንባል። ፍርሃት የባለፈውን ታሪክ ይዛል፣ ነባራዊ እውነታ ይዛል፣ የሚባለውን ይዛል፣ ዜናው ላይ ያለውን የተለያዩ ሪፖርቶችን ይዞ ነው ፍርሃት ወደ እኛ ሲመጣ እኛንም ሲያጠቃን በዚህ አይነት ነገር ነው። እንደዚህ ማስረጃና ነባራዊ ሁኔታን ተመርኩዞ የሚመጣን ነገር ማምለጫ መንገድ የእግዚአብሔር አብሮነትን መረዳት ብቻ ነው። ኢየሱስ ክርስቶስ ጌታ ነው። መዝሙር 23 ቁጥር 4 ላይ እንደዚህ ይላል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ መካከል መሄድ የሚለው ነገር መሄድ ጉዞ ነው። የወቅትን ያሳያል። እንዶ በአንድ ቅጽበት የሆነ ነገር አይደለም። ስለዚህ በእንደዚህ አይነት ጉዞና ንቅናቄ ውስጥ ዳዊት ሲናገር ምናለ፣ በሞት ጥላ መካከል እንኳን ብሄድ አልፈራም። ማንን? ክፉን። የሞት ጥላ አለቃ አለው። አለቃ ክፉ ይባላል። ስለዚህ የሞት ጥላ አለቃንም ሞትንም አልፈራም ማለት፣ የሞት ጥላን አልፈራም። ምክንያቱስ አንተ ከኔ ጋር ነህ። የአምላክ አብሮነት የመለኮታዊ አብሮነት ትልቁ ጉልበቱ ከሞት ፍርሃት ከክንፍ ፍርሃት ማስመለጥ መቻሉ ነው። መዝሙር 118 ቁጥር 6 ላይ ደግሞ እንደዚህ ነው። በአዲሱ መደበኛ ትርጉም ነው ማነብላቸው፣ እግዚአብሔር ከእኔ ጋር ነው አልፈራም፣ ሰው ምን ሊያደርገኝ ይችላል። ሁለተኛው ደግሞ የፍርሃት ማምለጫ መንገድ ዳዊት ሲናገር ምን አለ? ከሰው ልጆች ፍርሃት ነው። ያኛው ከክፉ ነው፣ ከማይታይ ዓለም ከሚለቀቅ ከክፉ ዓለም ከሚለቀቅ ፍላጻይ ማምለጫው መንገድ የመለኮትን አብሮነት መረዳት ነው። ዳዊት ተረድቷል። አብሮት የሆነ አንድ ልዩ አካል እንዳለ፣ አብሮት የመለኮት ጉልበት እንዳለ እግዚአብሔር ከእሱ ጋር እንደሆነ ስለሚያውቅ እኔ አልፈራም አለ ሞት ጥላ። ሁለተኛ ደግሞ ሰው ምን ያደርገኛል? ከሰውም ወይም ደግሞ በስጋ ለባሽ ከሚገለጥ ከማንኛውም ነገር ከዛ አይነት ስጋትና ፍርሃት አመልጣለሁ አለ። ለምን? እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነውና አልፈራም። ሰው ምን ያደርገኛል? ሰዎች እኮ በሰው ፍርሃት ሰዎች ይህን ያደርጉብኛል በሚል ፍርሃት ታስረው ይኖራሉ። ወገኖች የመለኮትን አብሮነት መረዳት ካልተገባ ፍርሃት ያወጣናል። ልንፈራው የተገባ እግዚአብሔር ብቻ ነው። እግዚአብሔር ደግሞ የምንፈራው በእንደዚህ አይነት የማሸማቀቅ ፍርሃት ሳይሆን በማክበር ፍርሃት ነው። በአምላክነት የማድነቅ ፍርሃት ነው እግዚአብሔር የምንፈራ። ሰውን ስንፈራ ግን በመሸማቀቅ ነው። ነገሬን ያበላሻል፣ ነገሬን ያሰናክላል፣ ይህን ነገር ያደርግብኛል በሚል ነው። እግዚአብሔር ይባረክ። ኢሳያስ 41 ቁጥር 13 ላይ ቅድም ያነበብኩላችሁ ቁጥር 10 ነው መግቢያ ጥቅሳችን ላይ። አንድ ጥቅስ አልፈን ስንሄድ ደግሞ እንደዚህ ይላል፣ እኔ አምላክ እግዚአብሔር አትፍራ እረዳሃለሁ ብዬ ቀይን ይዛለሁ። ምን ማለት ነው? እኔ ከአንተ ጋር ስለሆን ከምደገፍ እኔ ነኝ። ስለዚህ አትፍራ፣ አትፍራ። የእግዚአብሔር አብሮነት እንዳንወድቅ ስለሚያደርግ በሕይወታችን ላይ በሚመጡ የተለያዩ ተግዳሮቶች ወድቀን እንዳንቀር እንዳንሸነፍ ስለሚያደርግ ከዚህ ውስጥ የሚወጣ ከሽንፈት ከኪሳራ ሽንፈት ኪሳራን ከመፍራት ውድቀትን ከመፍራት ከሚመጣ ፍርሃት የእግዚአብሔር አብሮነት ይታደገናል። ዘዳግም 3:22 ላይ እንደዚህ ይላል፣ አምላካችሁ እግዚአብሔር እርሱ ስለ እናንተ ይዋጋል አትፍራቸው ብዬ አዘዝኋለሁ። ስለዚህ አብሮን ነው ስንል እግዚአብሔር ባይሰማንም የእግዚአብሔር አብሮነት ባይታወቀንም ግን የሚታወቅ ነገር ያደርጋል። የሚገርማችሁ ነገር የእግዚአብሔር አብሮነት እናንተ እንኳን ባታውቁት በጠላት መንደር ይታወቃል። እግዚአብሔር ይዋጋል። ስለዚህ ብመታ በሚመጣ ነገር ብጎዳ ብቆስል ከሚል ነገር የሚያወጣ ትልቁ ነገር የእግዚአብሔርን አብሮነት የመለኮትን አብሮነት መረዳት ነው። እግዚአብሔር ይባረክ። ሐጌ 2:5 ላይ ለእስራኤል ሕዝብ እግዚአብሔር የተናገረው ምንድን ነው? መንፈሴ በመካከላችሁ ይኖራልና አትፍሩ። እንደ ኔሽን እንደ አገር ሳይቀር እግዚአብሔር ምንድን ያላቸው? እኔ በመሃላችሁ መንፈሴ በመሃላችሁ ስላለ አታፍሩ፣ አትፍሩ። እኔ ጥላችሁ ነኝ፣ እኔ ክብራችሁ ነኝ፣ አትፍሩ። እንደ ሀገር ምን ይመጣብኛል አትበሉ አላቸው።
የእግዚአብሔር አብሮነት ካልተገባ ፍርሃት ውስጥ ያወጣናል። እግዚአብሔር ይባረክ። ኢያሱንም ያለው እግዚአብሔር እንደዚህ ነው። ኢያሱን ሲመጣው ኢያሱ 1:9 ላይ እንደዚህ ያለው፣ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አደግጥም ብዬ አላዘዝኩምን? ስለዚህ የእግዚአብሔር አብሮነት ለኢያሱ ሊመጣበት ካለው ከማንኛውም ነገር ስለሚታደገው አትፍራ አለ፣ አደንግጥ። ለምን? እኔ አብሬ እኮ ነኝ። አብሮ ያለው ታላቅ ነው፣ ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ሲሆን ሮሜ 8:31 ለዚህ ነው እግዚአብሔር ከእኛ ጋር ተሆነ ማን ይቃወመናል? መቃወም የሚለው ምንድን ነው? በተቃርኖ ቆሞ የሚታገል ለማሸነፍ፣ መንገድን ለመዝበብ፣ ከዓላማ ለማውጣት፣ ራይን ለማጨለም የሚሰራ የሚታገል፣ መንገድን ሊያስት የሚሞክር ማንኛውም ኃይል ተቃውሞ ይባላል። እግዚአብሔር ታዲያ ከእኛ ጋር ተሆነ ማን ይቃወመናል? ወገኖች፣ አብሮነቱ ከተለያየ ቦታ ከሚመጣ ተቃውሞ የሚያድን የሚታደግ የሚከልል ነው። ክብር ለስሙ ይሁን። ስለዚህ ወገኖቼ የመለኮትን አብሮነት መረዳት መቻል አለብን። በዛ ውስጥ ያለ በረከት ምንድን ነው የሚለውን ማወቅ አለብን። ለዚህ ነው እግዚአብሔር ከእኛ ጋር ተሆነ ማን ይቃወመናል? ይህንን ነው መቼም ይዘን በምንሄድበት መንገድ ላይ በድፍረት ያለመሸማቀቅ፣ ያለመፍራት፣ ያለመደንገጥ የሚያስኖረን እግዚአብሔር ይባረክ። መዝሙር 104 ላይ ሲናገር እግዚአብሔር ከእኛ ጋር ባይሆን ኖሮ እስራኤል እንዲህ ይበላል፣ እስራኤል እንዲህ ይበላል። ምክንያቱም ተቃዋሚዎች በተነሱ ጊዜ ያጠፉን ነበር ማለት ነው። እግዚአብሔር ከእኛ ጋር ባይሆን እስራኤል እንዲበል፣ እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ዳዊት ቅድም ያለው ለዚህ ነው ሰው ምን ያደርገኛል አለ፣ እግዚአብሔር ከኔ ጋር ነው አለ። ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን ባወጡን ነበር፣ በዚያን ጊዜም ውሃ ባሰጠመን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበር፣ በዚያን ጊዜ የጎርፏ በነፍሳችን ላይ ባለፈ ነበር፣ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደወፍ ከአዳኞች ወጥመድ አመለጠች፣ ወጥመድም ተሰበረ አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። ለዚህ ነው ጳውሎስ ጽፍልን እግዚአብሔር ከኛ ጋር ተሆነ ማን ይቃወመናል? ዳዊትም እንደዛ አለ። በቃ እግዚአብሔር ከኛ ጋር ሆኖ እስራኤል እንዲህ ይበላል። በቃ ግን እግዚአብሔር ከኛ ጋር ከመሆኑ የተነሳ ከመጣብን ከማንኛውም ነገር የታደገን ያስመለጠን የከለለን አብሮነቱ ነው። አብሮነቱ ብዙ በረከት አለው። ከተቃዋሚ ያስመልጣል፣ ከማይሆን ነገር ያስመልጣል። ሌላው ምንድን ነው ያለው? አትደንግጥ ያለው። ፍርሃት እቅድ አለው ብያቸዋለሁ። ድንጋጤ ግን ሳናስበው የሚመጣ ነገር። ደነገጠ ስንል ምንድን ነው? ያላሰብነው ነገር ነው። ፍርሃት እቅድ ነው፣ ስራ አለው። ያለፈን ታሪክ ያማክላል። በህይወታችን ላይ ያለ የመጣን ሪፖርት፣ የሰዎች ንግግር ሊሆን ይችላል፣ ዜናው ሊሆን ይችላል፣ የሚታየውን ኢኮኖሚ ሊሆን ይችላል፣ የሚታየውን ፖለቲካዊ ሁኔታ ሊሆን ይችላል። በግል የምናውቃቸው ነገሮች፣ በሰውነታችን የሚሰሙ ነገሮችን፣ ያለፈ ታሪካችንን ዝርዝር ይዞ ነው ፍርሃት በህይወታችን ላይ የሚሰራው፣ ስራትን የሚያመጣብን። ደግሞ ፍርሃት ቀንበር ነው። ለዚህ ነው መጽሐፍ ሲናገር እንደገና ለባርነት የሚሆን የፍርሃትን መንፈስ አልተቀበልንም። ባይዘወይ ፍርሃት እስራት ነው። ፍርሃት መንፈስ ነው። ምን አይነት መንፈስ ነው? የሚያስር ሰው ፈራ ማለት በፈራበት አቅጣጫ መሄድ፣ መስራት፣ መገለጥ፣ የፈለገውን ማድረግ አይችልም። በአንድ አቅጣጫ የፈራ ሰው በዛ አቅጣጫ ስኬት ማምጣት አይችልም። በዛ አቅጣጫ እግዚአብሔርን ማገልገል አይችልም። በዛ አቅጣጫ መለኮት ያለውን ማድረግ አይችልም። ድንጋጤ ግን ከኛ ውጭ የሆነ ሳናስበው የሚመጣን ቅስፈታዊ ነው። ስለዚህ የእግዚአብሔር አብሮነት ሳናስበው ከሚመጣ ከሚያስደንግጥም ነገር ምን ይላል? ያድናል። ሃሌሉያ። ስለዚህ አብሮነቱን መረዳት የሆነ ነገር ሊያስደንግጠን ሲመጣ ወይም ከደነገጠን በኋላ የደነገጥንበት ነገር ያልተገባ ነገር በሕይወታችን እንዳያመጣ የሚከልል ነገር ነው። መንፈስ ቅዱስ ተባረክ። ይህን እየሰማችሁ እርግጠኛ ነኝ እናንተም ወደዚህ አይነት መረዳት እንደምትመጡ ለካ እግዚአብሔር ከኔ ጋር ነው ወደሚል። እንደው እኔን ስናገር እንዴት ከኔ ጋር ይሆናል የምትል ሰዎች ጌታ ኢየሱስ ክርስቶስን በመቀበል የእግዚአብሔር ልጅነትን ስልጣን በማግኘት የመለኮትን አብሮነት ወደ እናንተ መጋበዝ ትችላላችሁ። ቀጥሎስ ምን አለ? አበረታሃለሁ። ይሄ ደግሞ በድካም መካከል የሚገለጥ ነው። በቃ በቃኝ አቃተኝ ስትሉ አብሮነቱ ከእንደገና አዲስ ጅማሬ ይሰጣቸዋል። ፍሬሽ ስታርት፣ ከእንደገና መነሳት፣ ከእንደገና ለማገልገል፣ ለመጸለይ፣ ከእንደገና የሆነ ነገር ለማስረት፣ የጀመራችሁን ፕሮጀክት ለማስቀጠል ብርታትን ይሰጣል አብሮነቱ። ለዚህ ነው ሰው ብቻው እንደሆነ ስለሚያስብ ደከመኝ አቃተኝ በቃኝ የሚለው። ብቻችሁ እንደሆናችሁ አታስቡ። መለኮት ከእናንተ ጋር ነው። የመለኮትን አብሮነት መረዳት በድካም ወቅት ላይ ላለ የህይወት ጉዞ ወሳኝ ነው። አበቃው ስትሉ አብሮነቱ ያስጀምራቸው። በቃኝ ደከመኝ ስትሉ
ይህን እየተናገርኩኝ አገልግሎት በቃኝ፣ ስራ በቃኝ፣ ፕሮጀክት አበ በቃኝ፣ ደከሜ ለፋሁበት፣ ምንም የለኝ ያላችሁ ብቻችሁን ስለሰራችሁ ነው። ከዚህ በኋላ የአብሮነቱ መረዳት ወደ እናንተ ይምጣ። እንዲሁም ይህን ድምፅ እየሰማችሁ ይህን ንግግር እየሰማችሁ የእግዚአብሔር አቅምና ጉልበት በእናንተ ላይ ይገለጣል። ጳውሎስን ምንድን ያለው ጌታ ኃይሌ በድካም ይገለጣል። ወገኖች በድካማችን ውስጥ ሊገለጥ የሚችል የመለኮት አብሮነት እንዳለ መረዳት አለብን። ዝም ብሎ እግዚአብሔር ከኔ ጋር ነው የሚል ወሬ ሳይሆን ወደ መረዳት መረዳት ማለት ነው። አጽንኦት ሰጠው ነገሩ ላይ ትኩረት መውሰድ ማለት ነው። ትኩረት ያለው መረዳት፣ በነገሩ ላይ ጊዜ መውሰድ፣ ይህን ነገር በነገራችን ላይ ሁሉ እውቅና ሰጠነው መኖር ማለት ነው። መረዳት ወደ እናንተ የሚያመጣው እውቅና እንድትሰጡ ያደርጋል። በዛም እንድትኖሩ ያደርጋል። በላያችሁ ላይ ልዩ ድፍረት ኮንፊደንስ ያመጣል። ጌታ ይባረክ። ከዛስ በጽድቄም ቀኝ ደግፌ ይዛሃለሁ። ስለዚህ እንዳልወድቅ ያደረገኝ አብሮነቱ ነው ወገኖቼ። ከእውቀትም ካስተሳሰብም ከጾታም በላይ የእግዚአብሔር አብሮነት መረዳት በሰው ላይ የሚያመጣው ልዩ የመደገፍ አቅም አለ። የተደገፈ አይወድቅም። አሁን እዚህ ወንበር ላይ ሆኜ የመውደቅ ፍርሃት የለብኝም። ለምን? ወንበሩ ደግፎ ስለያዘ አየር ላይ አልተንጠለጠልኩም። የእግዚአብሔር አብሮነት ከእሱ ጋር የሆነ ሰው አየር ላይ የተንጠለጠለ አይደለም። የተቀመጠበት ያረፈበት ኪዳን አለው። ስለዚህ የእግዚአብሔር አብሮነት ከእኛ ጋር ነው ስንል የኪዳን ክብር እንደሆነ ማወቅ መቻል አለብን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ላይ ያሉ አባቶች በሙሉ በዚህ የተለዩ ናቸው። ዮሴፍ ታሪክ እኮ ሌላ ልዩ ታሪክ ሆኖ አይደለም። ዮሴፍ በዛ ሁሉ ውስጥ አልፎ መጽሐፍ ቅዱስ ምን ይነግረናል? እግዚአብሔር ከእሱ ጋር ነበር ይላል። ዘፍጥረት 39 ቁጥር 2 ላይ ብትሄዱ ምንድን ነው የሚለው? እግዚአብሔር ከእሱ ጋር ነበር ይላል። እግዚአብሔር ከዮሴፍ ጋር ነበር፣ ስራ ሁሉ የተከናወነለት ሰው ሆነ ይላል። በግብፃውያን ጌታ ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራ ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ይላል። የእግዚአብሔር አብሮነት ሌላ የሚሰጠን ነገር ምንድን ነው? የምንሰራው ስራ በስኬት የሚጠናቀቅበት መንገድ ነው። ስለ ዳዊት መጽሐፍ ቅዱስ ሲነግረን አንደኛ ሳሙኤል ምዕራፍ 18 ላይ ቁጥር 14 ላይ እግዚአብሔርም ከእርሱ ጋር ስለነበር የሚያደርገው ሁሉ ይሳካለት ነበር ይላል። ስለ ዳዊት ሳውልም ዳዊት እንደተሳካለት ባየ ጊዜ ፈራው። መላው እስራኤል ይሁዳ ግን ዳዊትን ወደዱት፣ በፊታቸውም እየወጣና እየገባ የሚመራቸው እሱ ነበር ይላል። የዳዊት ታሪክ የተቀየረው እግዚአብሔር አብሮነት ነው። መጽሐፍ ቅዱሳችን ላይ ያሉ የእግዚአብሔር ሰዎች ታሪክ ትልቁ ነገር ምንድን ነው? የእግዚአብሔር አብሮነት መረዳታቸው። የእግዚአብሔር አብሮነት በነገራችን ላይ ሁሉም የዳንኤል ታሪክ ብትሉ የአባቶቻችን ሁሉ ታሪክ እንደዛ ነበር። እግዚአብሔር ከእኛ ጋር ሲሆን በሕይወታችን ላይ ያለውን ነገር በሙሉ አግባብ ባለው መልኩ ይመራል፣ ያስተካከላል፣ ያቃናል። የተጣመመ ጅማሬያችንን የሚያቃና፣ የተበላሸ ነገራችንን የሚያሳምር፣ የጎደለ ነገራችንን የሚሞላ፣ ካልተገባ ነገር የሚያስመልጠን፣ ካልተገባ ኪሳራ ከማየው ነገር የእግዚአብሔር አብሮነት ነው። ወገኖች ሰው በአንድም ይሁን በሌላ አይደክምም ማለት አልችልም። በአንድም ይሁን በሌላ አይጎዳ ማለት አልችልም። ግን የእግዚአብሔርን አብሮነት መረዳቱ ካለበት ሐዘን፣ ከገባበት ምጥ ውስጥ፣ ከከሰረበት ኪሳራ ያወጣዋል። ይሄ ብቻ አይደለም። ይህን ነገር ከተረዳችሁ በኋላ ግን ዳግም ኪሳራ ወደ እናንተ ላይ በተደጋጋሚ እንዳይመጣ፣ ባልተገባ ነገር እንዳታለቅሱ፣ ዘመናችሁ በሐዘን እንዳይዘጋ መጠበቂያና ማስመለጫ መንገድ ነው። እግዚአብሔር ይባረክ። ወገኖቼ የእግዚአብሔር አብሮነት ትልቅ ነገር ነው። እንዴ አብሮን ነው የምንለው እኮ የሰማያትና የምድር ፈጣሪ ሁሉ በሁሉ የሆነ አልፋና ኦሜጋ ለዘመኑ ቁጥር የሌለው የማያረጅ የማይሞት ደግሞ በማይታይ መልኩ የሚታይ ነገር የሚሰራ አብሮነቱን መረዳት ያለብን እኛ ነን። ይህን ቃል ለእናንተ የምሰጠው ነው። እናንተ ይህን የምሰሙ ሰዎች ናችሁ። አብሮነቱ መረዳት አለባቸው። የአዲስ ኪዳን ትልቁም ተስፋ ይሄ ነው። ኢየሱስ ክርስቶስ በመጨረሻው ሰዓት የሰጣቸው ምድር ወደ ዓለም ሁሉ ሂዱ አላቸው። ይሄ ትልቅ ነገር ነው። ወደ ዓለም ሁሉ የሚሄዱበትን በርን የከፈተላቸው ይሄ ትልቅ እድል ነው የተሰጣቸው። ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኳል። ከሁሉ ፍጥረት ጋር የሚያገናኝ ወደ ሁሉ አገር እንዲገቡ የሚሰጥ መለኮታዊ ትእዛዝና መለኮታዊ በረከት ነው። ይህን ነገር ግን ብሏቸው እዚህ ጋር አላስቀራቸው። ትልቁ አዲስ ኪዳን በረከት ምንድን ነው ብትሉኝ፣ ኢየሱስ ክርስቶስ ከእኛ ጋር በመንፈስ የመኖሩ ምስጢር ነው። ማቴዎስ 28 ቁጥር 20 ላይ እንደዚህ ይላል፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ። አሁን ትልቁ የአዲስ ኪዳን በረከት በመንፈሱ በኩል እግዚአብሔር ከእኛ ጋር መሆኑ ነው። ለዚህ ነው አዲስ ኪዳን ሲጀምር ራሱ
የአዲስ ኪዳን መነሻ መጀመሪያ የሆነውን ሐሳብ ሲመጣ አማኑኤል ነው ያለው። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኔ ጋር ወርሽ እግዚአብሔር ከኔ ጋር የሚለው ነገር አቀልና እንመልከተው። እግዚአብሔር ከኔ ጋር የሚለው ምን ማለት ነው? ከአባቶች ጋር ሁሉ እግዚአብሔር ነበር እኮ። በአዲስ ኪዳን ለእግዚአብሔር አብሮነት ምን ማለት ነው? በቀረበ መልኩ እግዚአብሔር በነገራችን ላይ ሁሉ ሲገለጥ ነው። ቃልም ሥጋ ሆነ ነው አይደል? አማኑኤል ቃል ሥጋ ሲሆን ነው። የማይዳሰስ የማይጨበጥ የማይታየው አምላክ በሚዳሰስ በሚጨበጥ በሚታይ አካል ሲገለጥ አማኑኤል ተባለ። እዚህ አሁን እግዚአብሔር ለእኔ አማኑኤል ነው ስል ምን ማለት ነው? በነገር ላይ ሁሉ በሚገባኝና በምረዳው መልኩ አብሮነቱ ከእኔ ጋር ነው ማለት ነው። ለእናንተ እኮ እግዚአብሔር አማኑኤል ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ስቀበል የተቀበልኩት የአዲስ ኪዳን የበረከት ኪዳን ምንድን ነው ብትሉኝ፣ በመንፈሱ በኩል ኢየሱስ ከእኔ ጋር መሆኑ ነው። በሚሄድበት ቦታ መሄድ ብቻ አይደለም፣ በሚሄድበት ቦታ አብሮነቱ አለ። ወገኖቼ አብሮነቱ ይበልጣል። ነገር ፈላጊ ብቻ ሳንሆን መሆን ያለብን ዋናውን ፈላጊ ነው መሆን ያለብን። አብሮነቱን መረዳት፣ አብሮነቱን መናፈቅ፣ አብሮነቱን መጠንቀቅ ነው ያለብን። ሙሴ እኮ የተጠራውም የተቀባውም የተሾመውም እስራኤልን ከባርነት አውጥቶ ወደ ተስፋይቱ ምድር ወደ ከነአን ማስገባት ነው። የሙሴ ስብከት ሁሌ ከነአን ትገባላችሁ የሚል ሲሆን፣ የሙሴ ህይወት ግን የአብሮነቱ ህይወት ነው። ለሙሴ ትልቁ ናፍቆት ከነአን አይደለም። ለእስራኤላኖች ትልቁ ናፍቆታቸው ማርና ወተት የምታፈሰው ከነአን ሲሆን፣ የሙሴ ግን ትልቁ ጥማት አብሮነቱ ነው። ለምን? ሲና ተራራ ላይ በሙሴ የህይወት ልምምድ በሚቃጠል ቁጥቋጦ ውስጥም አብሮነቱን ለምዷል። ለዚህ ነው እግዚአብሔር ውጡ ሲላቸው ሁሌ ሙሴ ምንድን ነው የሚለው? አንተ አብረህን ካልወጣ አንወጣም። አረ በመልአክ እንኳን ቢላቸው እሺ አላለም። ለምን? አብሮነቱን ለምዷል። ሙሴ እኮ መጨረሻም ተስፋይቱ ምድር በሩቅ አያት እንጂ አልገባም። ሙሴ ግን ዋናው ነገር አግኝቷል፣ አብሮነቱ። ወገኖቼ አብሮነቱ ይበልጣል። እግዚአብሔር በአብሮነቱ ይባርካችሁ። በነገር ከሚባርካችሁ እግዚአብሔር በአብሮነቱ ይባርካችሁ። አብሮነቱ የነገር ሁሉ መውጫ ነው። አብሮነቱ የነገር ሁሉ መገኛ ነው። ነገርን ይዘን ማስጠበቅ እንኳን የምንችለው ለነገር ዋስትና ያለው በአብሮነቱ ላይ ነው እንጂ በመጣልን ነገር ላይ አይደለም። ይህን እየተናገርኩኝ እርግጠኛ ነኝ በብዙዎቻችሁ ውስጥ አብሮነቱን የምትናፍቁበት እውነትና መንፈስ እየገባ እንደሆነ አምናለሁ። አብሮነቱን እንፈልግ። አብሮነቱ ይበልጣል። የአብሮነቱ መረዳት ከሁሉ በላይ ነው። አባቶቻችን የተለዩት በአብሮነቱ በረከት ነው። እግዚአብሔር በአብሮነቱ አሁን በኢየሱስም ይባርካችሁ፣ አብሮነቱን በመረዳት ይባርካችሁ። ኢየሱስ ጌታ ነው። ስለዚህ አዲስ ኪዳን ትልቁ ተስፋ እነሆ እስከ ዓለም ፍጻሜ ሂዱ ብቻ የሚል አይደለም፣ በሄዳችሁበት ቦታ አብሬያችሁ ነኝ የሚል ነው። እግዚአብሔር ይባርክ። እግዚአብሔር ወደ ሆነ ቦታ ሲልክ ድምፅና የመሄጃ መንገድ ብቻ አይደለም የሚከፍተው፣ አብሮ ይወጣል። እኛ በሄድንበት ራሳችን ልንሄድ እንችላለን። እግዚአብሔር በከፈተው በር ግን አብሮ ይወጣል። ጌታ ይባረክ። መጨረሻ ላይ ለእናንተ ማካፈል የምፈልገው ነገር እንዴት ነው ይህን አብሮነት የምናስጠብቀው? ያ ማስጠበቂያ መንገዱ እንግዲህ አብሮነቱ የምንቀበልበት መንገድ እንደ አዲስ ኪዳን አማኞች ኢየሱስን በመቀበል የእግዚአብሔር ልጅነትን ኪዳን በማግኘት ነው። ጌታ ይባረክ። ግን አብሮነቱ ከኛ ጋር ከመጣ መረዳቱን ካገኘን በኋላ በመረዳት ውስጥ መኖር መቻል አለብን። የእግዚአብሔር አብሮነትን እንደ ቀላል አንቆጥረው። አምላክ ከኔ ጋር ነው ስል እንደ ቀላል አልኩ። አምላክ እኮ ነው የከበረ ንጉሥ ከኔ ጋር ነው እያልኩኝ እንደ ቀላል አልቆጥረው። የምንወዳቸው ሰዎች ከሆነ ቤታቸው ሲመጡ የምናደርገው ዝግጅት እኮ ቀላል አይደለም። የምንወዳቸው የምናከብራቸው የምንፈራቸውን ሰዎች ስለዚህ አብሮነቱ ከኔ ጋር ነው ካልኩ ይህ ነገር እንዴት ነው ማስጠበቅ? ይህን ነገር በሁለት መልኩ ነግራቸዋለሁ ካለው ሰዓት አኳያ። የሚቀጥለው ጊዜ ደግሞ በሰፊው እንወያያለን። ኢየሱስ ክርስቶስ ጌታ ነው። የመጀመሪያው አብሮነቱን ከኛ ጋር የምናስጠብቅበትና የምናስቀጥልበት መንገድ የእግዚአብሔር ቃል ወይም ደግሞ ለቃሉ ያለን ትኩረትና የእግዚአብሔር ቃል መጠበቅ። የእግዚአብሔር ቃል የሚጠብቅ ለእግዚአብሔር ቃል ትኩረት የሚሰጥ ሰው ለእግዚአብሔር ቃል ቅድሚያ የሚሰጥ ሰው የእግዚአብሔርን አብሮነት በሕይወቱ ላይ የሚያስቀጥል ሰው ነው። ኢየሱስ ክርስቶስ ጌታ ነው። ዮሐንስ 14 ላይ ጌታ ኢየሱስ ሲናገር ቁጥር 23 ላይ እንደዚህ አለ። ኢየሱስ መልሶ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል አለ። አባት የሚወደው ወደ እርሱ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን። ይህ መኖሪያ የሚለው ምንድን ነው? ጉብኝት አይደለም። ለምሳሌ ልጎበኝ የሄድኩበት ቤት አልኖርም። ወደምተኛበት ወይም ደግሞ ቤተሰቤ የኔ ነገር ወዳለበት ነው የሚሄደው። መኖሪያ ያ ነው። መኖሪያ ማለት መክረሚያ ማለት ነው። መኖሪያ ማረፊያ ነው። ስለዚህ ቃሉን የሚጠብቅ ሰው መለኮታዊ መገኘትን በቤቱ ለማቆየት የተዘጋጀ እኔና አባቴ እንመጣለን፣ ምድርም በእርሱ ዘንድ መኖሪያ እናደርጋለን። ቃሉን የሚጠብቅ ሰው እግዚአብሔርን እንዲኖር የፈቀደለት ነው።
ወገኖቼ የእግዚአብሔር ቃል መጠበቅ መንገዳችንን መጠበቅ ነው። ዳዊት ሲናገር ምን አለ? መዝሙር 119 ላይ ጻድቅ ወይም ጎልማሳ መንገዱን በምን ያነጻል ሲል ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩ ከትእዛዝ አታርቀኝ፣ አንተ እንዳልበድል ቃሌን በልቤ ሰወርኳል። ሰው በመንገዱ ላይ በአግባብ መሄድ የሚችለው በቃል ነው። ቃሉን የሚጠብቅ ሰው የእግዚአብሔርን ስርዓት ይጠብቃል። ቃሉን የሚጠብቅ ሰው የእግዚአብሔርን ህልዎት፣ የእግዚአብሔርን አብሮነት፣ የመለኮትን አብሮነት በአግባቡ በህይወቱ ላይ እንዲኖር እንዲቀጥል ያደርጋል። ኢየሱስ ጌታ ነው። በቀጣይነት ይህን ነገር መለማመድ ካለብን ቃሉን መጠበቅ መቻል አለብን። ምሳሌ 4 ላይ ሲመክረን ለዚህ ናሉ ልጄ ሆይ ምሳሌ 4 ቁጥር 20 ላይ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌ ጆሮን አዘንብል፣ ከዓይን አታርቃት፣ በልብ ውስጥ ጠብቃት፣ ለሚያገኛት ህይወት ለስጋቸው ሁሉ ፈውስ ነውና። ሰው የእግዚአብሔርን ቃል ሲጠብቅ በህይወቱ ላይ የአብሮነቱን ጋራንቲ የአብሮነቱን ማስጠበቂያ ቅጥር እየሰራ ነው። ክብር ለኢየሱስ ሲሆን የእግዚአብሔርን መንገድና ስርዓት የምናውቀው መቼም በቃል ውስጥ ነው። ከቃል ውጭ የእግዚአብሔርን መንገድና ስርዓት ስለማይታወቅ ሰው የእግዚአብሔርን ቃል ጠበቀ ማለት መለኮታዊ አብሮነቱን አክብሮ አስቀጠለ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢያሱንም እግዚአብሔር ሲነግረው በመንገድ ላይ እንዲሳካ ነገር ሁሉ እንዲቃናል ማድረግ ያለ በምንድን ያለው? ኢያሱ 1:8-9 የዚህ ሕግ መጽሐፍ ከአፋ የለይ፣ ነገር ግን የተጻፈው ትፈጽም ዘንድ የተጻፈው ሁሉ ትጠብቅና ታደርግ ዘንድ በቀንም በሌትም አስበው፣ የዛን ጊዜ መንገድ ሁሉ ይቃናል ይከናውንልሃል አለ። ቃሉን በመጠበቅ ውስጥ ነው የነገሮች ስኬት ያለው። ቃሉን ጠብቅ እንጂ እኔ ከአንተ ጋር እኔ ከአንተ ጋር ተወንክ ነገር ሁሉ ይሳካል። ኢየሱስ ጌታ ነው። ስለዚህ ወገኖች ቃሉን የሚጠብቅ ሰው የእግዚአብሔርን ነገር ያስቀጥላል። ሁለተኛ ከእኔ ጋር ነው አብሮነቱ ታልኩኝ አብሮኝ እንዳለ ማውቀውን አምላክ ሁሌ ማምለክ አለብን። ይህ ወሳኝ ነገር ነው። ማምለክ፣ ለሱ መቀኘት፣ ለሱ መኖር። ኢየሱስ ጌታ ነው። በባለፈው ፕሮግራሜ ላይ ተናግሬያለሁ ስለ አምልኮ ትንሽ ሰፋ ባለመልኩ። ይህን ያላገኛችሁ ዩቲዩብ ላይ መሄድ ትችላላችሁ። ግን አምልኮ ራስን እስከ መስጠት ድረስ ይደርሳል። እዚህ አብሮኝ ያለውን ጌታ ማስቀጥለው በአምልኮ ነው። አንድ በጣም ወደውን ጥቅስ ላንብብላችሁ። ራእይ 7:15 ላይ ያለ ነው። እንደዚህ ላል ስለዚህ እግዚአብሔር በዙፋኑ ፊት አለ። ስለዚህ በእግዚአብሔር ዙፋን ፊት አሉ ይላል። ሌሊትና ቀን በመቅደሱ ያመልኩታል፣ በዙፋኑ ላይ የተቀመጠውን በእነሱ ላይ ያድርባቸዋል። አምልኮ የመለኮት ማደሪያ መሆን ማለት ነው። በዙፋን ላይ ያድርባቸዋል። ለምን ሲባል ያመልኩታል። አምልኮ የህልወቱ መገኛ ስፍራ ማዘጋጃ ነው። ቃል ትልቅ መድረክ ሲሆን አምልኮ ደግሞ ቤት ነው። በቃ መለኮት እንዲያርፍ መለኮት እንዲኖር የማድረጊያ ቤት ነው። ኢየሱስ ጌታ ያርፍባቸዋል አለ። የመለኮት አብሮነት ከእኛ ጋር የምናስቀጥልበት ዋናውና ትልቁ ነገር ማምለክ ነው። በጊዜውም ያለ ጊዜውም ቢሰማንም ባይሰማንም ቢመቸንም ባይመቸንም። በመሰረቱ ክርስትና ስሜት አይደለም። ክርስትና ስሜት ያደረገም በተለያየ ዘመን ላይ የሰማናቸው ነገሮች ናቸው። አምላክ ስሜት አይደለም። ክርስትናም ስሜት አይደለም። ክርስትና እውነት ነው። በእውነት መኖር ነው። እግዚአብሔር ስሜት እንዳልሆነ እግዚአብሔር ተሰማኝም አልተሰማኝም ይኸው አምላክ ነው። አብሮነቱን እኔ በስሜት አላውቀውም፣ በእውቀት ነው በመረዳት ነው የማውቀው። ወገኖች ነገሩን አላየነው ማለት የለም ማለት አይደለም። ሳናያቸው የምንኖርባቸው ብዙ እውነቶች አሉ። ለምሳሌ ኦክሲጅን ማንም ሰው አይቶ አያውቅም። የሚታይበት መንገድ አለ። አይታይም ስል በዚህ አይኔ ማለት ነው። አይታይ ማለት ግን የለም ማለት አይደለም። ግን ሰዎች በኦክሲጅን ይኖራል። ያለ ኦክሲጅን መኖር አይቻልም። እግዚአብሔርም አብሮ ይኖሰል በአይኔ ላይ በዚህ አይኔ ላይ ነው ይችላል። ግን ይህ ማለት ግን እግዚአብሔር አይታይ ማለት አይደለም። እግዚአብሔር ደግሞ የሚታይበት የራሱ መንገድ አለ። መገለጥ ይባላል። እግዚአብሔር ብርሃን ነው። በብርሃን መገለጥ ማለት መለኮታዊ ብርሃን ማግኘት ማለት ነው። በዛ ግን እግዚአብሔር ይታያል፣ እግዚአብሔር ይታወቃል። አሁን ይህን ቃል ሳመጣ እኮ ብርሃን ወደ እናንተ እየመጣ ነው። እግዚአብሔር ከእናንተ ጋር እንደሆነ ተረዱ። ይህን ከተረዳችሁ በኋላ ደግሞ አምልኩት። ለቃሉ ስፍራ ስጡ። ቃሉን ተጠንቀቁ። ይሄን ያደረገ በዘመኑ ላይ ሁሉ የአብሮነቱን ቀጣይነት ማረጋገጫ ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ኢየሱስን የተቀበለ የዳነ የእግዚአብሔር ልጅ የሆነ ሁሉ የእግዚአብሔር አብሮነት ከእሱ ጋር ነው። ወገኖች የእግዚአብሔር አብሮነት ከእናንተ ጋር እንደሆነ በነገር በመሸማቀቅ አትቀጥሉም። በማየው ነገር አትፈሩም። በምታደርጉት ነገር በሙሉ ማን ከእናንተ ጋር እንደሆነ ታውቃላችሁ። ወገኖች በምትሄዱበት መንገድ ሁሉ አብሮነት ከእኔ ጋር ነው ይበሉ። እኔ በዚህ አቅጣጫ ሊሄዱ ይበሉ። እኔ ሁሌ እላለሁ፣ አንተ በሌለበት አታኑረኝ፣ አንተ ባልሄድክበት አታስጌደኝ፣ አንተ ያላየውን አልመልከት፣ አንተ ያላወቀውን አልወቅ እላለሁ። ይሄ ነገር የእናንተ የህይወት መለኪያ የህይወት አቋም ይሆንላችሁ። በኢየሱስም አብሮነቱ በህይወታችሁ ላይ የሚቀጥልበትን መንገድ ተረድታችሁ የምታስቀጥሉ ነው። ግን በህይወት ፍርሃት ውስጥ ያላችሁ እግዚአብሔር ከእናንተ ጋር ነው። ሻሎም።